ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በኢትዮ ኢጣሊ ተመልሼ መጥቻለሁኝ። እንጀራ በፓስታ እንሰራለን። በ10 ደቂቃ ውስጥ ለፍጥነት ጊዜ ሳይኖረን ሲቀር በጣም በቶሎ የሚደርስ የምግብ አሰራር ነው። ተወዱታላችሁ። ሙሉ ስራዬን እንድትከታተሉኝ በጽሞና ጋብዛለሁ። አመሰግናለሁ። መልካም ቆይታ። ስራውን ስንጀምር እዚህ ጋር ውሃ ጥጃለሁኝ። ከዛ ትንሽ ጨው እንዲሁም ዘይት ከጨመርኩኝ በኋላ ያዘጋጀሁትን ፓስታ ጨምሬያለሁ። ይበቃኛል ያልኩትን አህል። እናንተ ደግሞ እንደ ቤተሰባችሁ መጠን ብትቀቅሉ ብዬ እላለሁ። ይሄንን ፓስታ ለ8 ደቂቃ ነው ያበሰልኩት። በዚህ መልኩ ቆንጆ ሆኖ ደርሶልኛል። በኢንስትራክሽኑ ከፓኬጁ ጀርባ ኢንስትራክሽን አለ። በዛ መሰረት መቀቀል እንችላለን። ከዛ እዚህ ጋር ደግሞ 3 ቲማቲም በዚህ መልኩ ቆርጬ ጥጄዋለሁኝ። ሽንኩርቱን እናዘጋጃለን። ያዘጋጀው ሽንኩርት ዛሬ አንድ ሽንኩርት ከግማሽ አንድ ቀይ አንዱን ደግሞ ግማሹን ደግሞ ነጩን ነው የምጠቀመው። ከዛ በዚህ መልክ ደቀቅ አድርጌ ከተፈዋለውኝ ሽንኩርቱን እስከማዘጋጅ ድረስ እዚህ ጋር ዘይቱን ጥጨው ነበረ። አሁን ልክ ትንሽ ጋለ ሲልልኝ የከተፍኩትን ሽንኩርት እጨምራለሁ። ዛሬ አነስ ያለ ስጎ ነው የምሰራው። ከዛ ትንሽ ጨው አደርግበታለሁ ሽንኩርቱን እንዲያበስልልን። ከድኜ አበስለዋለሁ። ተመልካቾቼ አብስዬ ተመልሼ መጥቻለሁ። ያው እንዳያችሁት ቆንጆ ሆኖ በስሏል። በጣም ድብን ብሎ አልበሰለም። ምክንያቱም እንደነገርኳችሁ በ10 ደቂቃ ውስጥ የሚደርስ የፓስታ አሰራር ነው የምንሰራው እና በርበሬ ጨምራለሁ። በርበሬ ከጨመርኩኝ በኋላ በደንብ አድርጌ አቁላለዋለሁኝ። አት ዘ ሴም ታይም ጊዜ ሳንወስድ በርበሬውም እንዲሁም ደግሞ ሽንኩርቱም አብሮ ይበስልልናል ማለት ነው። ጊዜ ቆጠብን ማለት ይሄ አይደል? ዛ የምፈልገውን አል በርበሬ ጨምሬያለሁኝ። አሁን ደግሞ ከድኘው እንደገና ድጋሚ ጠብሰዋለሁ። እሳቱን ሚዲየም ፍሌም ላይ ነው አድርጌ እየተጠቀምኩኝ ያለሁት። አሁን እንደዚህ ቆንጆ ሆኖ ተጠብሶልናል። የመጀመሪያውን ውሃ ጠብ ማድረግ እጀምራለሁ። እንዳያችሁት ዳርዳሩ በደንብ ነው የተጠበሰው። ቀዝቃዛ ውሃ ነው የተጠቀምኩት። ለእናንተ መግቢያ ላይ ስቴፕ ባይ ስቴፕ አሳየኋችሁ እንጂ ቶሎ እንዲፈጥንና ቶሎ እንዲደርስልኝ ብዬ 3ቱም ጋዝ ላይ ነው የጣድኩት። ያው ለማስረዳት እንዲመቸኝ ብዬ ነው አንድ ባንድ ያሳየኋችሁ። ከዛ ያው ከለሩ ራሱ በጣም ቆንጆ ነው። በጣም ነው የሚያምረው። ሽታው ደግሞ ልዩ ነው እውነት፣ ገና ምንም ቅመም ሳይገባበት። ያው አሁን እንደዚህ ደርሶልናል። ነጭ ሽንኩርት ከመጨመሬ በፊት የመጨረሻውን ውሃ ጨምራለሁ። ከዚህ በኋላ ውሃ አልጨምርም። ውሃ መጨመራችን ነጭ ሽንኩርቱ ሲገባ ድስቱ እንዳያርብን ይረዳናል። ያው የምጠቀመው ድስት ደግሞ ይሄኛው ስለሆነ ለመያዝ በጣም ቅርብ ነው። ከዛ አንድ ሾርባ ማንኪያ ነጭ ሽንኩርትና ዝንጅብል የተዘጋጀ እሱን ጨምሬ ይሄንንም ለተወሰነ ደቂቃ አብሬ አቁላለዋለሁ። አሁን ስጎ በዚህ መልኩ ስጎ ቆንጆ ሆኖ ደርሶልናል። ቅድም መግቢያ ላይ ያሳየኋችሁ ቲማቲም ከትፌ አዘጋጅቻለሁ። እሱንም የምጨምርበት ሰዓት ነው። በዚህ መልክ ከትፌ ያዘጋጀሁት ነው። እሱን ጨምረና ቲማቲሙን ከጨመርኩኝ በኋላ በጣም ብዙ አላበስለውም።
ምክንያቱም መጀመሪያ ቲማቲሙ ተቀቀለ ስለሆነ ብዙም ጊዜ አይወስድም። በዛ ከተባለ ቢያንስ 3 ደቂቃ 4 ደቂቃ ነው ምናበስለው አንድ ላይ እንጂ በጣም ባናበስለው ቆንጆ ነው። ምክንያቱም የሁሉንም ጣዕም እናገኛለን። በጣም ልዩ ነው የሚሆነው። ስፔሻሊ ያሰራል ለወንድ ላጤዎች በጣም ቀላል ነው። ከዛ ትንሽ ጨው ስላልፈለገው ትንሽ ጨው ጨምራለሁ። እዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት ላይክ በማድረግ እንዲሁም ሰብስክራይብ በማድረግ ቤተሰቦቼ እንድትሆኑ ስል በአክብሮት እጠይቃለሁ። ቪዲዮውን ሼር ያረጋችሁ በኮሜንት ለምታበረታቱኝ ገንቢ አስተያየት እንዲሁም በላይክ ለምታበረታቱኝ ተመልካቾቼ ዩቲዩበር እህቶቼ ወንድሞቼ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለይ። እንዳያችሁት አሁን ጥቁር ቅመም ነው የጨመርኩት። ቆንዶ በርበሬ ትንሽ መፈልገውን አህል ነው ጨመርኩት። ዛሬ ብዙም ቅመም አልተጠቀምኩም። መጨረሻ ላይ ብቻ በዘል አለ እሱን ጨምራለሁ። ይሄ ኦፕሽናል ነው። ጣዕሙን በጣም ቆንጆ ነው የሚያረጋግልን ካለ። ከሌለ ደግሞ ደረቁንም ብንጠቀመው ይቻላል። እንዲሁም ሮዝመሪ እኔ ሮዝመሪ ስለሌለኝ ነው ይሄኛውን የተጠቀምኩት። ፓስታ ላይ ደግሞ በጣም ቆንጆ ልዩ የሆነ ጣዕም ይሰጠናል። አሁን እሳቱን አጠፋዋለሁ። በዘሉን ከጨመርኩኝ በኋላ እሳቱን አጥፍቼ ሁሉ ነገር ሬዲ ነው። ጠረጴዛ ላይ እንገናኛለን። የዛሬ የፓስታ አሰራራችን ይህንን ይመስላል። በዚህ መልኩ አቅርቤዋለሁኝ። ሳህን ላይ አድርጌ ጎድጓዳ ሳህን ላይ መሀል ለመሀል ገለበጥኩት። እንደሚመቻችሁ አቅርባችሁ ተመገቡልኝ። በጣም ነው የሚጣፍጠው። ሽታው ራሱ በጣም ልዩ ነው። ፍሬሽ ነው። በቃ ቲማቲሙ ሁሉም ነገር የገባበት ፍሬሽ ስለሆነ ጣዕሙን ልዩ ነው የሚያደርገው። ጊዜ ሳይኖረን ሲቀር በጣም ጠቃሚ የሆነ የምግብ አሰራር ነው። ሞክሩት። ከወደዳችሁት መታችሁ እንደተለመደው ኮመንት ላይ ብታሳውቁኝ ደስ ይለኛል። ለዛሬ እዚህ ጋር በቃ። ይህን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። በሌላ በአዲስ ቪዲዮ እስከምንገናኝ ባይ።